ሰላም ጤና ይስጥልኝ ሶፊያ ጸጋዬ ነኝ እንኳን ሰላም መጣችሁ ቪዲዮውን ስለምትከታተሉ ሼር ላይክ አድርጋችሁ ሰብስክራይብም ስላደረጋችሁ በአስተያየታችሁም ስለምትሳበረታቱኝ እጅግ አድርጌ አመሰግናለሁ አዲስ ደግሞ ለሆናችሁ ሰብስክራይብ አድርጋችሁ የቻናሉ ቤተሰብ እንድትሆኑ ጋብዛችኋለሁ ዛሬ ከእናንተ ከተመልካቾች ለመጣልኝ ጥያቄ ነው ይሄን ቪዲዮ ያዘጋጀሁት ለመጀመሪያ ጊዜ ወደ አሜሪካ ልጆቻቸውን ይዘው ይመጡ ቤተሰቦች እንዴት ልጆቻቸውን በትክክል ማሳደግ ይችላሉ? ምን አይነት ቻሌንጆች ይገጥሟቸዋል? እንዴት ሳድር ምንስ ሪሶርስ ወይም ግብአት አለ ልጆች ቤተሰብ መጠቀም የሚችለው የሚለውን ዛሬ እናያለን። ዛሬ ልጆችን በተመለከተ ብቻ ያለውን እናይና በሚቀጥለው ጊዜ ደግሞ ለወላጆች የሚጠቅም ሌላ መረጃዎችን ይዤላችሁ እመጣለሁ። እንግዲህ ልጅን ማሳደግ በጣም ከባድ ኃላፊነት ነው። ከኢትዮጵያ ወደዚህ ሲመጣ ደግሞ ያው ወላጆች ብዙ አስበው አውርደው ነው ይህን ትልቅ ውሳኔ የሚወስኑትና ሽግግሩን ቀለል ለማድረግ አንዳንድ ነገር ቢያውቁ ይጠቅማቸዋል በሚል ነው። እንግዲህ ዛሬ ሶስት ነጥቦችን አብረን እናያለን። አንደኛው ምን አይነት ቻሌንጅ ወይም ደግሞ ተግዳሮቶች ይገጥማቸዋል፣ ሁለተኛ እንዴት አድርገው ልጆቻቸውን በትክክል ማሳደግ የሚችሉት፣ ሶስተኛ ደግሞ ምን አይነት ሪሶርሶች ወይም ግብአቶች መጠቀም ይችላሉ የሚለውን እናያለን። እንግዲህ ምን አይነት ቻሌንጆች አሉ ወይም ተግዳሮት ብለን ብንል ዝርዝሩ ብዙ ነው። የመረጃ እጥረት ሊሆን ይችላል፣ የቋንቋ መቸገር፣ ትምህርት ቤት እንዴት እንደሚሆን አለማወቅ፣ ስለ አዲስ ምግብ መኖር፣ የባህል ልዩነት፣ ድንገት በጣም ማቋረጫ የሌለው የኢንተርኔት መገኘት፣ ያለባበስ፣ ያነጋገር፣ ያስተዳደግ ዘዴ መለየት፣ የልጆች ትተው የመጧቸውን ዘመድ አዝማድ መናፈቅ፣ ብዙ ነገር አለና ያሁን እንዴት አድርገን ነው ታዲያ ወላጆች እንዴት አድርገው እነዚህ ልጆቻቸውን በትክክለኛ መንገድ ማሳደግ የሚችሉት? እንግዲህ ልጆች እዚህ ሲመጡ ያው ሁሉም ሰው እዚህ ሲመጣ አዲስ ነገር ነው እና ለመጀመሪያ ጊዜ በቃ ሁሉም አዲስ ስለሚሆን ሁሉም ነገር ነው ልጆች በተለይ በጣም በደስተኝነት የሚያዩት እና ወላጆችም ደግሞ ልጆቹ ደስተኛ መሆናቸው እንዲቀጥሉ ነው የሚፈልጉት። ስለዚህ ምን ማድረግ አለባቸው ለሚለው አንደኛ ቤት ውስጥ ህግ ሊኖር ይገባል፣ መመሪያ ሊኖር ይገባል ለልጆቹ። እንግዲህ አሁን እዚህ መጥተንም ቢሆን ግን ቤት ውስጥ ያለው ስነ ስርዓት ልክ ኢትዮጵያ እንደነበረው ነው የሚቀጥለው። ኖርማል የሆነ የተለመደ አይነት ነገር ውስጥ እንዲገቡ ቤት ውስጥ ማድረግ ያስፈልጋል፣ ሁሉም ነገር አዲስ እንዳይሆንባቸው እና እንደዚህ ነው የምናደርገው፣ እዚህ ቢሆን እንደዚህ ነው የምንሆነው ብለው ወላጅ ማስረዳት አለበት። ሌላው ምንድን ነው ኢትዮጵያ ያሉ የሚሄዱበት የእምነት ቦታዎች ካሉ እዚህም ያንን በመፈለግ ልጆችን እዛ ውስጥ ማሳተፍ በጣም ጠቃሚ ነው። ለእምነት እንዳለ ሆኖ ከዛ ውጪ ደግሞ ግብረ ገብን ባህልንም እንዳይረሱ ይጠቅማቸዋል። ሌላው ምንድነው እንግዲህ እዚህ ሲመጣ መጀመሪያ ወይ ዘመድ ጋ ወይ ስፖንሰር ጋ ነው ቤተሰቡ የሚቀመጠው። ከዛ በኋላ ልክ ስራ እንዳገኙ ያው ቤት ተከራይተው ይወጣሉ። በዚያን ጊዜ ውጥረትም ሊኖር ይችላል፣ ሀሳብ ሊኖር ይችላል እና ወላጆች ያሉበትን ነገር ልጆች ፊት መከራ ጣጣ እያሉ ግራ ማጋባት የለባቸውም። ልጆችን መንገር ካስፈለገ ቀለል ባለ መንገድ ልጆቹ ላይ ጫና ሳይበዛ ማስረዳት ያስፈልጋል። ሌላ ደግሞ ምንድን ነው ለምሳሌ ቤት ተከራይተው የተከራዩት ቤት ጥብብ ያለ ከሆነ ለልጆቹ ይሄ ነገር ጊዜያዊ ነው፣ ነገሮች ይስተካከላሉ ብሎ ተስፋ በተሞላበት ለልጆቹ ተስፋ መስጠት ያስፈልጋል። እና ደግሞ ልጆቹ ይሄ ነው እንግዲህ እኛ አሁን እንደዚህ ነው የምናደርገው፣ ሁሉም ነገር ይስተካከላል፣ እንደዚህ ነው የምንኖረው ብሎ ነገሮች ከተነገሯቸው እነሱም አዲስ ነገር ይመጣብላን ብለው ስለማይፈሩ ተስፋ ሳይቆርጡ ደስተኞች ይሆናሉ ማለት ነው። ሌላ ምንድን ነው ትምህርት ቤትም ሲገቡ ጓደኞች እንዲኖራቸው መበረታታት ያስፈልጋል። ዘመድ ወይም ወገን አገር ቤት ከናፈቁ በተቻለ አጋጣሚ ሁሉ ወይ ስልክ በስልክ ማገናኘት፣
ሌላ ደግሞ ቤት ውስጥ የቤት ስራ ውስጥ ማሳተፍ ያስፈልጋል። ወላጆቹ ሲሰራ ልጆች ደግሞ ቤት ደግሞ አንዳንድ ነገር ሲያግዙ እነሱም የቤተሰቡ አባል እንደሆኑ ለቤተሰቡም አስተዋጽኦ ያደረጉ እንደሆነ አይነት ጥሩ ስሜት እንዲሰማቸው ያራሱ ደስተኛ እንዲሆን ያደርጋቸዋል። ሌላ ደግሞ ምንድነው አዲስ ምግብ ማለማመድ ያስፈልጋል ልጆችን። ምክንያቱም አዲስ ቦታ ላይ ያሉት ኢትዮጵያ የሚበላው ምግብ እንዳለ ሆኖ ግን ሌላንም ነገር ደግሞ መልመድ አለባቸው። ለዛ በጣም ብዙ ቪዲዮዎች አሉ። ብዙ ህቶች በጣም ጥሩ የሆነ የምግብ አሰራርን ያበረከቱ ነው። ስለዚህ ወላጆች ከዛ በመማር ልጆቻቸውን ያንን ማስለመድ ይችላሉ። ሌላው የኢንተርኔት አለማቋረጥ መኖር። እሱ አሁን ምንድነው ወላጆች በጣም ማሰብ ያለባቸው ልጆቹ ከሚገባው በላይ እዛ ላይ ጊዜ ማሳለፍ እንደሌለባቸው ነው። ምክንያቱም ያንን ሰዓት ለጥናት እንዲሁ አለ ኤሌክትሮኒክስ ለመጫወት ቤት ውስጥ ለማገዝ ለማንበብም መጠቀም መቻል አለባቸው። ዝም ብለው ከተለቀቁ ግን በትምህርትም ላይ በሁሉም ላይ ወደኋላ ይቀራሉ። ከዛ ደግሞ ቤተ መጻሕፍት በመሄድ መጽሐፎችን በመዋስ መጽሐፎችን እንዲያነቡ ልጆች ማድረግ በጣም አስፈላጊ ነገር ነው። እዚያ ጋር ያው ቤተ መጻሕፍት የነጻ አገልግሎት እንደሚሰጡት በጣም ብዙ መጽሐፍቶች አሉ። አንዳንድ መጽሐፍቶች እንኳን እዛ የምትሄዱበት ቤተ መጻሕፍት ባይኖር ከሌላ ቦታ በውሰት ያመጣሉ። አባል መሆን ብቻ ነው የሚያስፈልገው፣ ምንም ሌላ ነገር የሚጠይቁት አይኖርም። ስለዚህ ልጆችን መጽሐፍ እንዲያነቡ በማበረታታት ምን ማድረግ ይችላል? ወይ በ15 ቀን ወይ በሳምንት አንድ ጊዜ ሄደው መጽሐፍ የሚዋሱበት ሰዓት ማበጀት፣ ያንን የተለመደ አድርጎ ሁል ጊዜ በዚያን ቀን መጽሐፍ ይዋሳሉ። ለሳምንት የሚሆን 15 ቀን የሚያነቡት መጽሐፍ እጃቸው ላይ ይኖራል። ምክንያቱም መጽሐፍ ማንበብ የእውቀት አድማስን ያሰፋል። በጣም መጽሐፍ ደግሞ የሚያነቡ ልጆች በጣም ብዙ ስኬታማ ይሆናሉ በትምህርት ላይ። ምክንያቱም ብዙ ነገርን ስለሚማሩ ማመዛዘንን ያውቃሉ። እና ወላጆች መጽሐፍት ቤት አባል ማድረግ ልጆቻችሁንም፣ ለወላጅ ራሱ በጣም ብዙ መጽሐፍቶች አሉ እና ያንን አጋጣሚ በመጠቀም ልጆቹን ወደ ጥሩ መስመር መምራት ይቻላል። የመጽሐፍ ጥቅምን በተመለከተ ያዘጋጀሁት ቀደም ያለ ቪዲዮ አለ፣ ሊንኩን አደርግላችኋለሁ። ሌላ ደግሞ አስተማሪዎችን ማነጋገር። ወላጆች ከአስተማሪዎች ጋር ጥሩ የሆነ ግንኙነት ሊኖራቸው ይገባል። እንግዲህ የቋንቋ ችግር ካለ ሁልጊዜ አስተርጓሚ መጠየቅ ይቻላል እና አስተርጓሚ ደግሞ ለዚህ ብቻ ሳይሆን የተለያየ ቦታ ጉዳይ ወላጅ ካለው አስተርጓሚ መጠየቅ ይቻላል። ምክንያቱም የአስተርጓሚ አገልግሎት በጣም ብዙ እዚህ ሀገር ብዙ ሰው ይጠቀማል። ስለዚህ ያንን ነገር መጠየቅ ያስፈልጋል። አስተማሪ ማነጋገር ወላጅ መፍራት የለበትም። አስተማሪዎች ወላጆች ሲያነጋግሯቸው ስለ ልጆቻቸው ምን እናድርግ፣ ምን እንዴት አድርገን እንርዳቸው የሚል ጥያቄ ሲያቀርቡላቸው በጣም ነው ደስ የሚላቸው። ምክንያቱም ወላጅ ለልጅ ስኬት ያለውን ጉጉት ስለሚያዩ እንዲያውም ለልጆቹ ለራሳቸው ጥሩ የሆነ አመለካከት እንዲኖራቸው ያደርጋል። ስለዚህ በዚህ አጋጣሚ ከአስተማሪ ጋር መነጋገሩ በጣም ጥሩ ነው ማለት ፈልጋለሁ። ሌላ ቋንቋ በተመለከተ ያው ልጆች ቋንቋ ወዲያው ነው የሚይዙት እና የተለያዩ መንገዶች አሉ አስተማሪዎችም ያንን ነገር የሚያስተምሩበት። ስለዚህ ቋንቋ ላይ ብዙም መጨነቅ አያስፈልግም። እንዲያውም ከኢትዮጵያ ይዘውት የመጡት ቤት ውስጥ የሚጠቀሙበትን ቋንቋ ወላጆች ማነጋገር እንድትቀጥሉ ነው ጥሩ የሚሆነው። ምክንያቱም በፊት ምን ይባል ነበር ልጆች ሁለት ቋንቋ ሲደባለቅባቸው ይቸገራሉ፣ ግራ ይጋባሉ የሚል አመለካከት ነበረ። ነገር ግን በጥናት ልጆች ከሁለት ከሶስት ቋንቋ በላይ ራሱ በአንዴ መማር ይችላሉ ይላሉ። ስለዚህ ሁለተኛ ቋንቋ እንግሊዘኛ ሆኖ የመጀመሪያ ቋንቋ ደግሞ የቤት ውስጥ የሚወራው ቋንቋ ከሆነ ወላጆች በዛ ቋንቋ እንዲያናግሯቸው። ምክንያቱም ሁለት ቋንቋ የሚያውቅ ልጅ አእምሮ ብሩህ ይሆናል። የፕሮብለም ሶልቪንግ ይሉታል እዚህ፣ ችግር መፍታትን፣ አርቆ ማሰብን፣ ማመዛዘንን የሚችል አይነት አእምሮ እንዲኖረው ያደርጋል እና በዛም በጣም ብዙ ጥቅም አለው። በዛ ላይ ደግሞ ከባህሉም ጋር የተሳሰረ ልጅ ይሆናል።
አገር ቤትም ደግሞ ሰው ማናገሩ ዘመድ አዝማድ ማናገር ቢኖርባቸው ሁልጊዜ ቋንቋ አላቸው ባህላቸውን የሚጠብቃሉ። ስለዚህ ያ በጣም ጥሩ ነገር ነው እና በቋንቋቸው እንዲገፉ ማድረግ በጣም የሚጠቅማቸው ነገር ነው። ምንም ወደኋላ የሚያስቀራቸው ነገር አይደለም። ልጆች እንኳን ቢሆኑ ምን ይላሉ? ትንሽ የሚደናገሩት ሁለት ቋንቋ እያወሩ እንደሆነ እስኪገባቸው ድረስ ነው የሚሉት። እና ቶሎ አፋቸውን አይፈቱም ሁለት ቋንቋ የሚባለውም ልክ አይደለም። ልጆች አፋቸውን የሚፈቱት ይላሉ እንደ ሁሉም እንደ የራሱ ነው። አንዳንድ ልጅ ቶሎ ይፈታል፣ አንዳንድ ልጅ ቀስ ብሎ ይፈታል። ስለዚህ ሁለት ቋንቋ ስለሆነባቸው የሚፈቱበትን ጊዜ አይቀንሱም ነው እንግዲህ የሚለው ጥናቱ። ስለዚህ በቋንቋ ባደጉበት ቋንቋ ማነጋገሩ አትፍሩ ለማለት ያክል ነው። ከዛ ደግሞ ምንድነው ይሄንን ካደረግን በኋላ ወደ ሶስተኛው ነጥብ እንመጣለን። ምን አይነት ግብአቶች ወይ ሪሶርስስ አሉ መጠቀም የሚችልበት ወላጅ ለልጆች ለሚለው እንግዲህ ዋናው መረጃ ማግኘት ነው። እና መረጃዎችን ከየት ነው የሚገኘው? የካውንቲ ወይም የሲቲ ድህረ ገጽ ላይ ብዙ መረጃዎች አሉ እና እዛ መጠየቅ ይቻላል። የአስተርጓሚም ካስፈለገ እዛም አላቸው። ጉዳይ ካለ ደውሎ መጠየቅም ይቻላል። ሌላ ደግሞ ልጆች ለምሳሌ በትምህርት መዋለ ህጻናት አንዳንዱ ጋር 3 ዓመት ላይ ይቀበላሉ፣ አንዳንድ ደግሞ 4 ዓመት ላይ ነው የሚቀበሉት። እና ምንድነው ማንም ልጅ ያንን እድል ማግኘት አለበት የሚል አመለካከት ስላለ ትንንሽ ልጆች ካሉ እዛው አካባቢ ያለው በወረዳ ነው እንግዲህ ስኩል ዲስትሪክት እዛ ድረገጽ ውስጥ በመመልከት ልጆቹ መመዝገቢያ ሰዓታቸው መቼ ነው የሚለውን አይቶ ልጆቹን እዛ ውስጥ ማስገባት ይቻላል። እንግዲህ ትምህርት በተመለከተ ቤተሰብ ቤት ሲከራይ ያለበት አካባቢ ያለ ትምህርት ቤት ነው ልጆቹ የሚገቡት። ስለዚህ አንድ ነገር ማሰብ የሚያስፈልገው ምንድን ነው ያ ልጅ የተገባበት ቤት ትምህርት ቤቱ እንዴት ነው? ደካማ ነው ወይ ደካማ አይደለም ወይ? በተቻለ መጠን ትምህርት ቤቱ ደካማ ያልሆነ አካባቢ ቤት መከራየት ቢቻል ጥሩ ነው፣ ልጆቹ ጥሩ ትምህርት እንዲያገኙ ማለት ነው። ከዛ ደግሞ በትምህርት ቤት ውስጥ ደግሞ የአውቶቡስ አገልግሎት አለ። ብዙ ቦታዎች ከኤሌመንተሪ እና ሚድል ስኩል ያሉ ልጆች ያንን የአውቶቡስ አገልግሎት ያገኛሉ በነፃ ማለት ነው። እና አውቶቡሱ ያው ከቤት ይወስዳቸዋል ጠዋት ልጆቹን፣ ከዛ ደግሞ ወደ ትምህርት ሲያልቅ ወደ ቤት ይመልሳቸዋል። አንዳንድ ጊዜ ወላጆች ትምህርት ቤት ልጆቹ የሚሄዱበት ሰዓት ቀደም ብለው መውጣት ሊኖርባቸው ይችላል፣ ወይም ደግሞ ማታ ቆየት ብለው መግባት ሊኖርባቸው ስለሚችል ትምህርት ቤት ውስጥ ምን አይነት አገልግሎት እንደሚሰጥ ቢፎር ስኩል እና አፍተር ስኩል አክቲቪቲ የሚሉት አለ። ከትምህርት በፊት ያለ ነገር ከትምህርት በኋላ እና ልጆቹን ማለዳ ላይ ወላጅ አድርሶ ከዛ ደግሞ ከትምህርት በኋላ ደግሞ ያለውን ነገር ተሳትፎ ሲጨርሱ መውሰድ የሚችል ከሆነ ያም ደግሞ ማይሆን ከሆነ እዛ አካባቢ የማቆያ ቦታ እንደ ዴኬር መኖሩን ማየት ያስፈልጋል። ያው ዴኬር በተመለከተ ደግሞ አንዳንድ የካውንቲ ውስጥ ያሉ አገልግሎት ቦታዎች አሉ ለዴኬር አንዳንድ ነገር እርዳታ የሚያደርጉ። እሱም በተመለከተ በሚቀጥለው ቪዲዮ ላይ አንዳንድ ነገር ለማንሳት ሞክራለሁ። እና ልጆቹን እዛ የማቆያ ቦታ ካስገባቸዋቸው አውቶቡሱ ከዛው ከማቆያ ቦታ ይወስዳቸዋል ጠዋት፣ መልሶ ማቆያ ቦታ ያደርሳቸዋል። ስለዚህ ያንንም ነገር ማየት ያስፈልጋል። ሌላ ደግሞ ከትምህርት ቤት የሚገኝ ነገር ምንድን ነው? የጥናት አገልግሎት የማስጠናት አገልግሎት ደግሞ ይሰጣሉ አንዳንድ ቦታዎች። እንዲያውም ከልጆችም አልፎ ለወላጅ የሚጠቅም ነገር ይኖራል እና እሱንም ማየት ያስፈልጋል። ሌላ ቋንቋ በተመለከተ ያው ቅድም እንዳልኩት ልጆቹ ቋንቋ ላይ በጣም ይረዳሉ። አንደኛ ይሄ በESL የሚባል ነገር አለ፣ English as a Second Language በተለያየ ስም ይጠራል። እና በዚህ የሰለጠኑ አስተማሪዎች አሉ። ስለዚህ ልጆቹን በትምህርት ሰዓት ያወጧቸዋል ለተወሰነ ሰዓት እና ያስተምሯቸዋል። በጣም በጣም ፈጣን በሆነ ጊዜ ልጆቹን አስተምረው የሚፈልጉት ቦታ አድርሰው ከመደበኛው ትምህርት ተማሪዎች ጋር አብረው እንዲቀጥሉ ያደርጓቸዋል። ስለዚህ እሱ ለቤተሰብ ሀሳብ ሊሆን የሚገባ አይደለም። አፍ ደግሞ ቶሎ ያልፈቱ ልጆች ካሉ እዛው ትምህርት ቤት ውስጥ ስፒች ቴራፒ የሚሰጡ በዛ የሚሰሩ ሰዎች አሉ፣ እነሱም ያግዛሉ።
ስፔሻል ኒድ ደሞ ልጆች ካሉ ደግሞ እንደዚያው ትምርት ቤቱ ለስፔሻል ኒድ ለሆኑ ልጆች በዛ የሰለጠኑ አስተማሪዎች አሏቸው ለዛ የሚሆን ክፍሎችም አሏቸው ስለዚህ በዛ መሰረት ልጆቹን ይከታተላሉ ማለት ነው ሌላ ደግሞ ምግብ በተመለከተ እንግዲህ ያው ልጆች የስንፈቱ ምግብ አዲስ ሆኖባቸው ካልወደዱት ከቤት ማስያዝ ሊኖር ይገባል ስለዚህ ከቤት ደሞ ከተያዘ ለልጆቹም እናስይዛቸው ነገር ምን አይነት ነገር ነው አሁን እነዚህ ልጆች አዲስ ቦታ ላይ መጡት አዲስ ስንፈት ላይ መጡት ጓደኛ ለማያዝ እየሞከሩ ነውና ምሳ ሰዓት ላይ ሁሉ ተቀምጠው ምሳቸውን ሲከፍቱ ልጆቹ እንጀራ በቀይወጥ ከሆነ ያስያዝናቸው ልጆቹ ለሌላው ልጆች ያ ምግብ አዲስ ነገር ነው መልኩም አዲስ ነው ሽታውም ሌላ ነውና ልጆቹ ያንን ነገር አይተው ምንድነው ብለው ልጆቹን ቢሏቸው እነዛ አዲስ ልጆች ሊሸማቀቁ ይችላሉ ስለዚህ ልጆቹን መስአት ይዘን ስንልካቸው ፓስታ ማድረግ ይችላል ማካሮኒ ነገር ወይ ዳቦ በእንቁላል ማድረግ ይችላል ሌላ ነገር አለ ለዛም ቀርቦ መብለት የሚችሉት ማለት የፈለኩት የኢትዮጵያ ምግብ ይዞ መሄድ መጥፎ ነው ማለት አይደለም ነገር ግን ልጆቹ አሁን በዚህ እድሜ ላይ ሽግግር ላይ ናቸው ያሉት ስለዚህ ምንም ነገር ሽግግሩን ላይ የሚያቀል ነገር እንጂ የሚያከብድ ነገር እንዳይደረግባቸው ቀለል ያለ ምግብ በታስይዟቸው ጥሩ ነው ብያስባለሁ ሌላ ደግሞ ምንድነው ቤተ መጻሕፍት አጠቃቀም እንግዲህ ቀደም እንዳልኩት ቤተ መጻሕፍት በነጻ ነው አባል መሆን ብቻ ነው የሚፈልገው መጻሕፍ መዋስ ይችላል ሌላ ማገልግሎቶች አሉ ራሱ እዛ ሄደው ልጆቹ ኮምፒውተር ላይ በነጻ እዛ መስራት ይችላሉ ፕሪንት የሚደረገ ነገር ካለ ፕሪንት ማድረግ ይችላል ለተለያዩ ለመንግስት ቢሮዎች ወላጅ መላክ የሚፈልገው ፋክስ ካለ እዛ የፋክስ አገልግሎት በነጻ መጠቀም ይችላሉ ሌላ ደግሞ ምንድነው የተረት ሰዓት ተብሎ ትንሽ ለሆኑ ልጆች ቀን ላይ የሆነ የተረት ሰዓት ተብሎ የሚባል ነገር አለ ትንሽ ከፍል ለእንደ እድሜያቸው ደግሞ የተለያዩ አርትስ ኤንድ ክራፍትስ መቆራረጥ በተለያየ ነገር የሚሰሩት ብዙ ነገር አለ ልጆችን በእጃቸው እንዲለማመዱ አንዳንድ ነገር መስራት የሚጠቅማቸው ለትልልቆቹም ልጆች እንደዚህ አይነት ነገር የሚያደርጉት ስላለ ብዙ ግባቶች ከዛ ማግኘት ይቻላል እሱንም ያው ላይብረሪ ቤተ መጻሕፍቱ ድረገጽ ላይ ብትሄዱ ብዙ ነገር ታገኛላችሁ ሌላ ደግሞ የበነጻ የጥናት አገልግሎት ይሰጣሉ ቱተሪንግ ማለት ነው እና ከትምህርት ሰዓት ውጪ በበጎ ፈቃደኝነት እዛ በየላይብረሪው ያሉ ሰዎች አሉ እንዲያውም አንዳንዶቹ ለተማሪ ብቻ ሳይሆን ለአዋቂም ሊሰጡ ስለሚችሉ እሱም ጥሩ አጋጣሚ ሊሆን ይችላል ሌላ ደግሞ መጠቀም ይችላሉ ብዬ የማስበው ለትምህርት ነክ የሆኑ ድህረ ገጾች መጠቀም እዚህ ላይ እንግዲህ አስተማሪዎቻቸውን ቤተሰብ ያናግር ይግባባ ምለው አንዱም ለሱ ነው ለልጄ ምን አይነት ነገር ቢጠቀም ጥሩ ነው ትላላችሁ ሲሉ አስተማሪዎቹ በጣም ብዙ እጃቸው ላይ ያለ ሪሶርስ አሉ ብዙ አሉ እና ያንን ለቤተሰብ ይሰጣሉ እኔ አሁን ለምሳሌ በጣም ማትስ ላይ በጣም ለሂሳብ ጥሩ ነው ብዬ የምለው ካን አካዴሚ ይላል እና ዛ ምንድነው ከኪንደርጋርደን እስከ 12 አመት እስከ 12ኛ ክፍል ላሉ ልጆች እንዲያውም መጀመሪያ አመት የኮሌጅ አመት ላይ ድረስ የሚጠቅማቸው ብዙ አይነት ትምህርቶች አሉ ሂሳብ አለ ሳይንስ ኬሚስትሪ ፊዚክስ ኮምፒውተር ሳይንስ ኢኮኖሚክስ በጣም ሰፊ ነውና ያ እዛ ላይ ያለው ነገር ልጆች ቢጠቀሙ በራሱ በጣም ትልቅ ነገር ነው ምንድነው የሚያደርጉት እዛ ላይ ትምህርት ይሰጣል ጥያቄ ይሰጣል ጥያቄውን ከተሳሳቱ ልጆቹ እንዴት እንደሆነ የሚሰራው በዝርዝር እንዲያዩ ያደርጓቸዋል እና ልጆቹ አለ አስተማሪ በራሳቸው ቁጭ ብሎ ያንን ብቻ ያያዩ እዛ ላይ ያለውን ተምረው ጥያቄ በመመለስ ብዙ ነገር የሚማሩበት ነውና ያንን ነገር እንድታዩት በጣም ጥሩ ነው ለልጆች በጣም ይጠቅማል ከዛ ደግሞ ምንድነው ሌላው ልጅ አስተዳደግ በተመለከተ ነው እንግዲህ የባህል ልዩነት አለና እዚ ልጆችን ምን እንላቸዋለን መምታት አይቻልም ያው ልጆችን መምታት አይቻልም ስለዚህ ሌላ መንገድ በጽሞና ልጆቹን በማነጋገር ነገሮችን እንዲያስተካክሉ ማድረግ መቻል አለብን ምክንያቱም በአካልም ሆነ በስነልቦናዊ
በስነ ልቦናቸው ላይ ምንም አይነት ጉዳት ማድረግ አይቻልም። መሱ በጣም ዱላ የተከለከለ ነው። ስለዚህ ሌላ መንገድ መበጀት አለበት። ለዛ ደግሞ ስለ ልጆች አስተዳደግ በሚል ያዘጋጀሁት አንድ ቪዲዮ አለ። እሱንም ሊንኩን አያይዝላችኋለሁ። እዚህ ብዙ ሰዓት እንዳንፈጅ ያን እንድታዩት ነው የምለው። ሌላ ምንድነው ልጆቻችንን ደግሞ ባህል በተመለከተ ላለው ለውጥ አሁን ትምህርት ቤት ኢትዮጵያ ጓደኛ ማቾች ናቸው ተቃቅፈው ይሄዳሉ። እዚህ ግን መነካካት የሚባል ነገር አይፈቀድም። ስለዚህ ያንን ለልጆች መንገር ያስፈልጋል። አንድ ልጅ ቢያናድደው ኢትዮጵያ ገፋ ሊያደርገው ይችላል። እዚህ ግን እንደዛ ማድረግ አይችልም። ስለዚህ ምንም አንድ ልጅ አላዛኛው ልጅ ፈቃድ መንካታችንም የሚሉት ነገር ስላለ ልጆቹን ከወዲሁ ያው እንግዲህ ምንም ጓደኛ ናት ብለሽ ብቲ አትተቃቀፊ የሚለውን ነገር ያው እንግዲህ ማስተማር ያስፈልጋል። እንግዲህ ይሄ በጣም ረጅም አርስት ነው፣ ግን ባጭሩ ለማድረግ ያክል ነው። በሚቀጥለው ጊዜ ደግሞ ወላጆች ምን አይነት መረጃዎችን ቢያገኙ ይጠቅማቸዋል፣ በተለይ ከመጡ ከአንድ እስከ አምስት ዓመት ላሉ ወላጆች በጣም ብዙ ጠቃሚ የሆኑ ግብአቶች አሉ፣ ሪሶርሶች እና ያንን እንደው ትና አንዳንድ ነገሮችን አብረን እንድናይ በሚቀጥለው ቪዲዮ ላይ አደርጋለሁ። ከስራ አፈላለግ እስከ ክሬዲት ካርድ አጠቃቀም እንዴት ተደርጎ ቶሎ ክሬዲት ካርድ ማግኘት እንደሚቻል ያን ሁሉ በተመለከተ ለማየት እሞክራለሁ። እንግዲህ ለዛሬ ያለኝ ይሄ ነው። በሚቀጥለው ጊዜ እስከምንገናኝ ልጆቻችሁን እንግዲህ በመንከባከብ በፍቅር በርህራሄ ማየት አትርሱ እያልኩኝ ሰላም ሁኑ።